አዲስቅኝት የሚዲያ አገልግሎት ነው። አዲስቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም www.addisperspective.com እንዲሁም ሐሙስ ከ2 PM እስከ 4 PM በቀጥታ የሬዲዮ ስርጭት በአይኸርት ሬዲዮ ላይ ታገኙናላችሁ። ቻናላችንን ሰብስክራይብ አድርጉና ዝግጅቶቻችንን አዳምጡ። አዲስቅኝት የሚዲያ አገልግሎት የዘመኑ ትግል ምንኛ ተስፋፋ። የሚጥልስ ጠፍቷል፣ የሚያነሳ ጠፋ። የሚጥልስ ሞልቷል፣ የሚያነሳ ጠፋ። ጤና ይስጥልኝ የተከበራችሁ የአዲስቅኝት አድማጭ ተመልካቾቻችን እንደምን ሰንብታችኋል? እንግዲህ ሳምንቱን ጠብቀን ተገናኝተናል። ዛሬ ቶሮንቶ አየር ዝናባማ ነው። አዎ ብርዳማ ነው፣ ስቶርምም አለ እየተባለ ነው። ስለዚህ እንግዲህ የክረምት ልብሳችንን ደራርበን ሞቅ ብለን እናንተንም የሚያሟሙቁ እናንተንም የሚያነቃቁ መሰናዶችን ይዘንላችሁ መጥተናል። ቀደም ሲል የሰማችሁት ተወዳጁ ፍሬው ኃይሉ ያስደመጠን ሙዚቃ ለዛሬ የተሰራ ነው የሚመስለው። ምናልባት ከ40 እና ከ50 ዓመት በፊት የተሰራ ቢሆንም ዛሬም ያለንበትን ሪያሊቲ የሚገልጽ ነው። ፍሬው ኃይሉ ስለ ፍትህ፣ ስለ ጉቦ፣ ስለ ማህበራዊ መመሰቃቀል ነው የሚገልጸው። በብዙ ጊዜ ልብ ማንላቸው አሁን ስለ ፖለቲካ ሽኩቻ ስናነሳ ስለ ባለስልጣናቱ እርስ በርስ መሻኮት፣ ስለ ስልጣን መልቀቅ መያዝ ነው አይደለም እናወራው። ነገር ግን ታች መሬት ላይ ያለው ማህበረሰብ ደሃው፣ ፍትህ ያጣው፣ ምግብ ያጣው፣ ደክሞ ለፍቶ አስተዋሽ ያጣው፣ የሚገፋው ብዙ ነው እና የዛን ድምጽ ነው ፍሬው ሊያሰማ የሞከረው። ይሄ ድምጽ ዛሬም ይጮሃል፣ ይሄ ድምጽ ዛሬም ይሰማል። ግን ዛሬም ምላሽ ያገኘ አይመስልም እና እናመሰግናለን ፍሬው። ወደ ዝግጅቶቻችን እንቀጥላለን። አድማጮቻችን ዝግጅቶቻችንን በአይሃርት ሬዲዮ በቀጥታ ላይቭ እንድትከታተሉ እንጋብዛለን። ከዳንኤል ስፔክትረም በሬዲዮ ሬጀንት የሚተላለፍላችሁ የአዲስቅኝት የቀጥታ የሬዲዮ ዝግጅታችን ነው። የአዲስቅኝት የሬዲዮ ዝግጅት ዘወትር ሐሙስ ከ2 እስከ 4 PM በቶሮንቶ ሰዓት፣ በአዲስ አበባ ደግሞ ከምሽቱ 4 ሰዓት እስከ 6 ሰዓት ወደ እናንተ ይደርሳል። በመዝናኛ፣ በትምህርት ሰጪ፣ በአዝናኝ ዝግጅቶች የታጀበው መሰናዷችን እንግዲህ ከናንተ ድጋፍ ተሳትፎን ይጠይቃል። በአገር ቤትም ያላችሁ ሆነ በቶሮንቶ እና አካባቢው የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ስለ ዝግጅቶቻችን ያሏችሁን ጥያቄዎች፣ አስተያየቶች በ647 761 7252 ወይም በ437 241 2721 አለዛ ደግሞ በአዲስቅኝት@gmail.com ኢሜይላችን፣ በፌስቡክ ገጻችን በመግባት አስተያየቶቻችሁን ልታደርሱን ትችላላችሁ። አብራችሁን ስለሆናችሁ በጣም እናመሰግናለን። እንግዲህ ዛሬ ያው እንደተለመደው ግጥም፣ ሙዚቃ፣ አጭር ልቦለድ፣ የቀጥታ የስልክ መስመር እንግዳም አለን። የአሜሪካ የአፍሪካ ሰሚት የመክፈቻ ዝግጅት ላይ ያገኘነውን ቀንጭበን አዘጋጅተናል። እሱ ላይም ቆይታ ይኖረናል እና ደግሞ የእናንተ ተሳትፎ ገና እየደረሰ ነው። ሶሲ ዲሴምበር እንግዲህ የበዓል ወር ነው። ከፊታችን ሁለት ትልልቅ በምዕራቡ ዓለም ትልቅ ቦታ የሚሰጣቸው ሁለት አውደ ዓመቶች ይመጣሉ። አዲስ ዓመትና ክሪስማስ ናቸው። ክሪስማስ እንግዲህ ሲመጣ ደግሞ በስነ ጽሁፉ ዓለም ክሪስማስን በተመለከተ በጣም በርካታ ሙዚቃዎች ተሰርተዋል። በቅርቡ በጣም እንወዳት እና በክሪስማስ በጣም ከሚሰሙ ድምጻውያን አንዷ የሆነችው ማሪያ ኬሪ ዘ ኩዊን ኦፍ ክሪስማስ ይሏታል። ሙዚቃዋ በእጅጉ በመደመጥ ሪኮርድ የሰበረች ነች። እንደዚሁም በስነ ጽሁፉ ዓለም ክላሲክ የሆነው አጭር ልቦለድ የኦሄነሪ The Gift of the Magi በምንወደው ዛሬ በህይወት በሌለው ተርጓሚ ደራሲ አውግቸው ተረፈ ተተርጉሞ በአንድ ወቅት የአንገት ጌጡ በሚሉ ያጫጭር ልቦለዶች መድብል ውስጥ ተካቶ ነበረ። እሱንም እንግዲህ እኔና ሶሲ አጣፍጠን ለገና እንዲሆን ተርከንላችኋል። እሱንም ወደ በኋላ ላይ ታገኙታላችሁ። ገና የሚሸቱ ሙዚቃዎችንም አካተናል። የበዓል ስሜት እንዲመጣ
በነገራችን ላይ የክሪስመስን የገናን ማክበር ግድ ነው። ምክንያቱም ከገና በኋላ የሚመጣው የአየር ሁኔታ ሳንወድ በግዳችን ያንን እያስታወስን ይሄንን እንድንሻገር ስለሚያግዘን ማለት ነው አይደል? በዓል ማክበር ለፈንጠዝያ ሳይሆን ክረምቱን ለመውጫ ስንቅ ቆሎ እንደመቋጠር ወይ አይደለም ይሆን አንድ ምግብ እንደማዘጋጀት ነው የሚቆጠረው። ታዲያ ስጦታዎችን የነበረህን የራት ጊዜ ወይ የነበረህን የበዓል አከባበር እያስታወስክ ያንን የሚቆረፍድ ብርድ ለማምለጥ ብቸኝነቱን መዋከሙን ልክ ነው። ስለዚህ የበዓል ስሜቱ እንግዲህ በሁሉም ዘንድ እየተሟሟቀ ነው። ገበያዎች እየደሩ ነው። ምንም እንኳን የኢኮኖሚ ውድነቱ ኢንፍሌሽኑ በገበያው ላይ ከፍተኛ ተጽዕኖ ቢያሳድርም የሚገርመው ባለሙያዎቹ አትግዙ፣ ምንም አይነት ወጪ እንዳታወጡ። ምክንያቱም የክሬዲት ካርድ ክፍያው የወለድ ምጣኔው በከፍተኛ ደረጃ ጨምሯል። ስለዚህ የወለድ ምጣኔው ከፍተኛ ደረጃ ባለበት ሰዓት ዝም ብለን የገበያ ግብይት ብናደርግ ነገ እዳው ስለሚተርፈን ጥንቃቄ ያስፈልጋል። ዞሮ ዞሮ ግን በዓላችንን በዓል ለማስመሰል መገብየታችን አይቀርም እንዳቅማችን። ለማንኛውም መልካም በዓል እንዲሆንላችሁ በመመኘት ወደ ላይክ ማድረግን ከወደዳችሁት ሼር ማድረግን ኮሜንት ያላችሁን ሀሳብ መጻፍን አትርሱ። አብራችሁን እስከ ፕሮግራሙ ፍጻሜ ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። የጀመርነውን ሙዚቃ ትንሽ እናስደምጥና ወደ እለቱ ዜናዎች እናልፋለን። ወደ መጀመሪያው ዜና ስናልፍ የአሜሪካ ፌዴራል ሪዘርቭ መጪው 2023 ዓመተ ምህረት በወለድ ምጣኔ ጭማሪ እንዲቀጥል ወሰነ። የካናዳ ተበዳሪዎች የአሜሪካ ማዕከላዊ ባንክ የወለድ ምጣኔ ጭማሪ ይቀንሳል ብለው ሲጠብቁ የፌዴራል ሪዘርቭ ኃላፊው ጄሮም ፓወል ተስፋ አስቆራጭ ዜና ይዘው መጥተዋል። እንደ ኃላፊው በ15 ዓመት ታይቶ የማይታወቅ የምጣኔ ጭማሪ ብቻ ሳይሆን በመጪው አዲስ ዓመት ተጨማሪ ጭማሪ እንደሚደረግ አረጋግጠዋል። ባለፈው ሳምንት በካናዳ ያሉ በርካታ ተበዳሪዎች የአሜሪካ ኢንፍሌሽን መሻሻል ካሳየ የወለድ ምጣኔ ላይ እፎይታ ወይም ትንሽ መቀነስ ይኖራል ብለው ተስፋ አድርገው ነበር። ሆኖም የተሰማው ዜና ተስፋ አስቆራጭ ነው። አንድ የታወቁ የአሜሪካ ኢኮኖሚስት እንዳሉት የወለድ ምጣኔው አሁን ቀነሰ ቢባል እንኳን ጦርነቱ ግን ትናንት ኢንፍሌሽኑ ካስከተለው ጠባሳ ጋር በሚደረግ የማስተካከያ ግብግብ በመቀጠሉ አይቀርም። ስለዚህም ከኢኮኖሚ ፈተና ለመውጣት ገና ብዙ ጊዜ ይቀረናል ብለዋል። በዋሽንግተን የአሜሪካና አፍሪካ አገራት መሪዎች ጉባኤ በመሳተፍ ላይ የሚገኙት ጠቅላይ ሚኒስትር አብይ ከዓለም ባንክ ዋና ዳይሬክተር ዴቪድ ማልፖስ ጋር በመወያየታቸውን በማህበራዊ ትስስር ገጻቸው አስታውቀዋል። ውይይቱ የኢትዮጵያ ኢኮኖሚ ማሻሻያዎች በመደገፍ ላይ ያተኮረ እንደነበር የገለጹት አብይ የሰላም መስፈን ምርታማነትንና የስራ እድል ፈጠራን የሚያጠናክር የኢኮኖሚ ሽግግር አጀንዳ ለማፋጠን ይረዳልን ብለዋል። ገዝሽ እዚህ ላይ ተጨማሪ አለክ? አዎ እንግዲህ ሰሞኑን የአፍሪካ አሜሪካ ሰሚት እየተካሄደ ነው በዋሽንግተን ዲሲ። በርካታ ሚዲያዎች እየዘገቡ ነው ያሉት። ጠቅላይ ሚኒስትር አብይ አህመድም አይንና ናጫ ከነበሩ ከአሜሪካ ጋር ያላቸውን ግንኙነት በማሻሻል ብቻ ሳይሆን በቀጥታ በዋይት ሀውስ ቤተ መንግስት ተገኝተው ትላንትና የፈረንሳይንና የሞሮኮን ጨዋታ በጋራ ሲያዩ ፎቶግራፎችን ለመመልከት ችለናል። ለማንኛውም ጎን ለጎን በተደረጉ ስብሰባዎች ይፋ እንደተደረገው የዓለም ባንክ ለኢትዮጵያ የ745 ሚሊዮን ዶላር እርዳታ ማጽደቁን ተገልጿል። ቀደም ሲል እንደምታስታውሹ ከጦርነቱ በፊት ከትግራይ ጦርነት በፊት የዓለም ባንክ ለኢትዮጵያ በብድር መልክ ሊሰጥ የነበረውን 3 ቢሊዮን ዶላር ማገዱ ይታወቃል። እንግዲህ ይሄ ግንኙነቱ በአዲስ መልክ መጀመሩን ማረጋገጫ ነው ማለት ነው። ይሄ ከተፈቀደው 745 ሚሊዮን ዶላር የዓለም ባንክ ለኢትዮጵያ ለጤና አገልግሎትና ለጎርፍ አደጋ መከላከያ እንዲውል ነው የመደብኩት ብለዋል። ግጭት በነበረባቸው አካባቢዎች እስከ 24 ሚሊዮን የሚደርስ ሕዝብ በቂ የሆነ የጤና አገልግሎት እያገኘ እንዳልሆነ የጠቀሰው ባንኩ የጎርፍ አደጋም በተመሳሳይ 300 ሺህ ሰዎችን ማፈናቀሉንና 288 ሞት ማስከተሉንም ገልጿል። ባንኩ ባደረገው ጥናትም በጎርፍ አደጋ እስከ 358 ሚሊዮን ዶላር የሚገመት ጉዳት ደርሷል። ከነዚህ ጉዳቶች በመነሳት የባንኩ ስራ አስፈጻሚ ቦርድ ችግሩን ለመቋቋም ያግዝ ዘንድ 2 ፕሮጀክቶችን
ማጽደቁን አስታውቋል ይላል ያገኘነው ተጨማሪ መረጃ ሶሲ ነው 3 የውጭ የህግ ተሟጋች ድርጅቶች የኢትዮጵያ መንግስት በትግራይ ክልል ፈጽሟቸዋል ላሏቸው የሰብአዊ መብት ጥሰቶች ለአፍሪካ የህዝቦችና ሰብአዊ መብቶች ኮሚሽን ሁለተኛ ዙር የክስ አቤቱታ ማስገባታቸውን ትላንት ባወጡት መግለጫ አስታውቀዋል። ድርጅቶቹ በኢትዮጵያ መንግስት ላይ ክስ የመሰረቱት በሰሜን ጦርነት ጉዳት ደርሶባቸዋል ያሏቸውን የትግራይ ተወላጆች በመወከል እንደሆነ ገልጸዋል። ድርጅቶቹ በጦርነቱ ተፈጽመዋል ካሏቸው ድርጊቶች መካከል በሰላማዊ ሰዎች ላይ የአየርና የመድፍ ድብደባ፣ ጅምላና ከህግ ውጭ የሆነ ግድያ፣ የጾታ ጥቃቶች፣ ጅምላ እስሮች፣ የኮሙኒኬሽንና የኃይል አገልግሎት ማቋረጥና የጅምላ ማፈናቀል ይገኙበታል። የኢትዮጵያ መንግስት ለክሱ ምላሽ ለመስጠት 60 ቀናት እንዳሉት የድርጅቶቹ መግለጫ ጠቅሷል። ከከሳሾቹ አንዱ የፓን አፍሪካ ጠበቆች ማህበር ነው። በተያያዘም ሜታ ወይም ፌስቡክ ኩባንያ በኢትዮጵያ የጥላቻና ዛቻ ንግግሮች ፌስቡክ ላይ እንዲሰራጩ በማድረግና ለሰዎች ህይወት መጥፋት ምክንያት በመሆን የ$2 ቢሊዮን ካሳ ክስ በኬንያ ፍርድ ቤት እንደተመሰረተበት የውጭ ዜና ወኪሎች ዘግበዋል። ናይሮቢ በሚገኘው የፌስቡክ ይዘት መቆጣጠሪያ ቢሮ ላይ ክስ ከመሰረቱት መካከል በፌስቡክ በተሰራጨ የጥላቻ ንግግርና ሀሰተኛ መረጃ ሳቢያ ከአመት በፊት ባህር ዳር ውስጥ ተገድለዋል የተባሉት የትግራይ ተወላጁ የፕሮፌሰር ማዕረግ አማረ ልጅ ፕሮፌሰር አብርሃም ይገኙበታል ተብሏል። ከሳሹ ፌስቡክ በሟቹ ላይ የተሰነዘሩ ዛቻዎችን ሳጠፋ ማቆየቱን በክሳቸው እንደገለጹ ዘገባዎች ጠቅሰዋል። ክሱ ኩባንያው በፌስቡክ መልእክቶች ይዘቶች ላይ ጥብቅ ቁጥጥር ለማድረግ በህግ እንዲገደድ ይጠየቃል። ሌላኛው ከሳሽ ፌስቡክ ላይ በትግራይ ዋይነቴ ዛቻ ደርሶብኛል ያሉት የአምነስቲ ኢንተርናሽናል የኢትዮጵያ ተመራማሪ ፍስሐ ተክሌ መሆናቸው ተገልጧል። ዜናውን እናቆየውና ወደ እለቱ በታሪክ ውስጥ እንለፍ። ገዝሽ በጣም ጥሩ እንግዲህ እንደተለመደው እለቱን በታሪክ ውስጥ የተመለከቱ የተለያዩ መረጃዎችን አሰባስበንላችኋል። ዛሬ ዲሴምበር 15 ቀን 2022 ዓመተ ምህረት ነው። በዚች እለት በታሪክ ውስጥ የተከናወኑ አበይት ጉዳዮችን ነው ወደ እናንተ የምናደርሰው። በቅድሚያ የመረጥነው 1913 ዓመተ ምህረት ነው። 1913 የቶሮንቶ አዲሱ ቮድቪል ሃውስ በ2200 የያንግ ስትሪት ቲያትር ቤቱን ከፈተ። ዛሬ ኤልጊን ቲያትር በመባል የሚታወቀው ይሄ ቲያትር ቤት በባለቤቱ ማርኩስ ሉዊ ሲከፈት ለመጀመሪያ ጊዜ አርቪንግ በርሊን የተባለው ተወዳጅ ድምፃዊና ሙዚቀኛ እንዲዘፍን ተጋብዞ ነበረ። ለጥቂት የተመረጡ ተመልካቾችም ኤርቪን ዘፈኖቹን አቅርቧል። ቲያትር ቤቱ የተከፈተው በ1913 ዓመተ ምህረት ልክ በዛሬዋ እለት ነበር። 1964 የካናዳ የህዝብ ተወካዮች ምክር ቤት 163 ለ78 በሆነ ድምጽ ነጭና ቀዩን የሜፕል ሊፍ ዲዛይን ለካናዳ ባንዲራነት መረጠ ወይም አጸደቀ። ይህ ውሳኔ የጸደቀው በ1964 ዓመተ ምህረት በዛሬዋ እለት ነበረ። ከዚያን ጊዜ ጀምሮም ካናዳ አሁን የምትጠቀምበትን የሜፕል ሊፍ ያለበትን ቀዩና ነጩን ባንዲራ ጥቅም ላይ አውላለች ማለት ነው። 1993 የሞንትሪያሏ ሁለገብ ዋናተኛ ሲልቪ ፍሬቺቲ በመጨረሻ ተነፍጓት የነበረውን የኦሎምፒክ ሜዳል አገኘች። በ1992 በባርሴሎና ኦሎምፒክ በዳኝነት ችግር ምክንያት አንድ ኃላፊ ያልተገባ ቁልፍ ተጭኖ ውጤቷን ውድቅ አድርጎባት በወርቅ እንዳታገኝ ቢያደርጋትም ከነሐስ ለመሸለም በቅታ ነበረ። ፍሬቺቲ በካናዳ መንግስት በኩል ይግባኝ ጠይቃለች። እናም በመጨረሻ ያጣችውን የወርቅ ሜዳሊያ በድጋሚ አግኝታለች። ሆኖም ዋናዋ የወርቅ በእለቱ የዋናዋ የወርቅ ሜዳሊያ ተሸላሚ የነበረችው አሜሪካዊቷ ክሪስቲን ባብ ስፕሩጅም ያገኘችው ወርቅ እንዲጸናላት ሆኗል ማለት ነው። ይህ ጉዳይ የተፈጠረው በ1993 ዓመተ ምህረት በዛሬዋ እለት ነበረ። በመጨረሻም 2000 ዓመተ ምህረት የዩክሬን የኒውክሌር ኃይል ማመንጫ ቼርኖቤል ተዘጋ። ቼርኖቤል ከፈነዳ ከ14 ዓመታት በኋላ ጨረራው ረግቶና ቀዝቅዞም በዩኒት 4 ማመንጫ ጣቢያ ላይ 30 የአደጋ ሰራተኞችን ገድሏል። በኋላም በጨረራው ሳቢያ በሺዎች የሚቆጠሩ ሰዎች ህይወት ማለፉ ይታወቃል። የዩክሬኑ የኒውክሌር ኃይል
ማመንጫ ጣቢያ ቼርኖቤል የተዘጋው በ2000 ዓመተ ምህረት ልክ በዛሬዋ ዕለት ነበረ። ለዕለቱ የመራረጥናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ሱሲ ወደ ቀሪዎቹ ስናልፍ ደግሞ መምህርትና ጸሐፊ መስከረም አበራ ዛሬ ፍርድ ቤት ቀረበች። መስከረም አበራ ዛሬ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የቀረበች ሲሆን ፖሊስ ህገ መንግስቱን በኃይል ለመናድ በማሰብ በአዲስ አበባና በደቡብ ክልል ጉራጌ ዞን ንቃት በተባለ የበይነ መረብ ሚዲያና በተለያዩ ማህበራዊ ሚዲያዎችን በመጠቀም መንገድ እንዲዘጋ በማድረግና የመከላከያ ሰራዊት እንዳይታዘዝ በመስቀስ ወንጀል ተጠርጥራለች ሲል ለፍርድ ቤቱ አስረድቷል። ስለሆነም ክስ ለመመስረት በቂ የሰነድ ማስረጃ ቢኖሩትም የሰው ማስረጃ ለማሰባሰብ ከጉራጌ ዞን ምስክሮች ማምጣት ስለሚጠይቅ 14 የምርመራ ቀናት ጠይቋል። በመስከረም ጠበቆች በኩልም የተጠረጠረችበት ወንጀል አለመፈጸሟን በማስረዳት የቀረበባት አቤቱታ የዋስትና መብት የማያስከለክል ስለሆነ ዛሬውኑ በዋስ ተፈታ ጉዳዩን በውጭ እንድትከታተል ጠይቀዋል። ፍርድ ቤቱም የግራ ቀኙን ክርክር ካዳመጠ በኋላ የጠበቆቹን መከራከሪያ ውድቅ በማድረግ ፖሊስ የጠየቀውን 14 የምርመራ ቀናት ፈቅዶ ለታህሳስ 20 ቀን 2015 ዓ.ም ተለዋጭ ቀጠሮ ሰጥቷል። ታዋቂው ዳንሰኛና የኤለን ዲጂነሬስ ሾው ዲጄ የነበረው ቲዊች ራሱን አጠፋ። በቅጽል ስሙ ትዊች በመባል የሚታወቀው ስቴፈን ቦስ በ2008 በተዘጋጀው ሶ ዩ ቲንክ ዩ ካን ዳንስ ውድድር ላይ ከፍተኛ ብቃት በማሳየት አራተኛው ምዕራፍ ድረስ ተጉዟል። ከባለቤቱ ጋርም የተዋወቀው በዳንሱ የውድድር መድረክ ነበር። በ2022 ውድድሩ ተመልሶ ሲመጣ ዳኛ በመሆን ሰርቷል። ከ10 ዓመታት በላይ በሆሊውድ የቆየው ትዊች የሄለን ዲጂነረስ ሾው ላይ ዲጄ በመሆን በ2014 የተቀላቀለ ሲሆን በሾው ላይ በመደነስ እንዲሁም ከ2020 ጀምሮ ፕሮግራሙ እስከሚጠናቀቅበት ጊዜ ድረስ ተባባሪ አዘጋጅ በመሆን በቋሚነት አብረው ሲሰሩ ቆይተዋል። ይህ እውቅ ባለሙያ ማጂክ ማይክ ኤክስኤክሴል ሞደርን ፋሚሊ እና ስቴፕ አፕ ኦል ኢን ጨምሮ በብዙ ከፍተኛ ፕሮፋይል ፊልሞችና ትርኢቶች ላይ ተሳትፏል። ቲዊች ከሳምንት በፊት ከሚስቱ ጋር በ9ኛ የጋብቻ አንቨርሰሪያቸውን አክብሮ የነበረ ሲሆን ከዳንሰኛ ሚስቱ አሊሰን 3 ቆንጅዬ የ3 ዓመት የ6 ዓመትና የ14 ዓመት ልጆችን አፍርቷል። የ40 ዓመቱ ቲዊች ማክሰኞ ምሳ ሰዓት ራሱን አጥፍቶ እንደተገኘ ነው የተሰማው። የ35 ዓመቷ ሚስቱ አሊሰን የተፈጠረውን ማመን አልችልም፣ የቤታችን ምሰሶ ነበር፣ ለኔ ምርጥ ባል፣ ለልጆቼም ምርጥ አባት ነበር ብላለች። ለዛሬ ያጠናቀርነውን በዚሁ አብቅተናል። የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን በቀጥታ የስልክ መስመራችን ላይ የሚገኙት አቶ ዳዊት በየነ ናቸው። አቶ ዳዊት በየነ በተለያዩ መንግስታዊ ያልሆኑ ድርጅቶች በአማካሪነትና በተለያየ የኃላፊነት ደረጃ ያገለገሉ ባለሙያ ሲሆኑ በቅርቡ በተካሄደው የቦርድ አባላት ምርጫ የኢትዮጵያ ማህበር በቶሮንቶና አካባቢው የስራ አስፈጻሚ ቦርድን በድጋሚ ተቀላቅለዋል። በ1980ዎቹ የመጀመሪያውን የኢትዮጵያ ማህበር ኤግዚኪዩቲቭ ዳይሬክተር ሆነው ያገለገሉና ዩናይትድ ዌይ ቶሮንቶ ለማህበሩ ስራ ማስኬጃ የለቀቀውን የመጀመሪያ ፈንድ ያስገኙት በኋላም ከከተማው ከፕሮቪንሱና የተለያዩ ፈንዶችን በማሰባሰብ ለማህበሩ መሰረት ጥለው የነበሩት አቶ ዳዊት ከ30 ዓመታት በኋላ ሲመለሱ ማህበሩን እንዴት አገኙት በሚለውና ለወደፊት ሀሳብ ላይ ቆይታ እናደርጋለን። አቶ ዳዊት ለጊዜዎት በጣም እናመሰግናለን። አዎ እንግዲህ አመሰግናለሁ፣ በጣም አመሰግናለሁ ይሄንን እድል ስለሰጣችሁ። እኛም ደስ ይለናል። እስቲ በቅድሚያ ንገረን፣ አቶ ዳዊት ማን ነው? ብዙ ቆይተሃል ቶሮንቶ ኖረህ፣ ላለፈው 20 ዓመት ደግሞ ጠፍተህ ነው ተመልሰህ የመጣኸው። ለምን ሄድክ ቶሮንቶን ጥለህ? ምን ላይ ከረምክ የሚለውን እስቲ ንገረን እና ማን ነው አቶ ዳዊት ለሚሉ ሰዎች አድማጮቻችን እስቲ ባጭሩ ንገረን ስለራስህ። እንዴ ለምን ሄድክ ከማለት በፊት ለምን መጣህ መጀመሪያ? ይለፋል። እሺ የመጣሁት በ1977 ዓመተ ምህረት ነው። መጀመሪያ ተማሪ ሆኜ ነው የመጣሁት። ዩኒቨርሲቲ ትሬንት ዩኒቨርሲቲ፣ ኦቶዋ ዩኒቨርሲቲ እና ዩኒቨርሲቲ ኦፍ አልበርታ ኤድመንተን ሶስቱም ቦታ ለ7-8 ዓመታት ከተማርኩ በኋላ ጨርሼ ወደ ሀገር ተመልሼ በ84 እንደገና በ87 መጥቼ እስከ 2000 ድረስ ቶሮንቶ ነበርኩኝ በስራ ላይ ማለት ነው።
የመጀመሪያ የጨረስኩት ትምህርትና የተመረቁበት ስራ በሂሳብ ትምህርት ነበረ። በዛውም መጀመሪያ 2-3 አመት ዩኒቨርሲቲዎችም ውስጥ አስተምሬያለሁ። ዩኒቨርሲቲ ኦፍ ኦታዋ እና ዩኒቨርሲቲ ኦፍ አልበርታ ኤድመንተን ሞንጎ። ከዛ በኋላ ግን በተለያዩ በራሴ ምክንያቶች ወደ ኖን ፕሮፊት ዓለም ውስጥ ለመግባት ወስኜ 1 አመት በስዊትዘርላንድ ዩኒቨርሲቲ ውስጥ ኢንተርናሽናል ፐብሊክ ሪሌሽንስ ተምሬ ከጨረስኩ በኋላ ወደ ካናዳ ተመልሼ ቅድም እንዳላችሁት በ80ዎቹ መጨረሻ ላይ የመጀመሪያው የኢትዮጵያ ማህበር ዲሬክተር ዳይሬክተር ሆኜ ተቀጥሬ ሰርቻለሁ። በጣም ነገር ጊዜ ነው የሰራሁት። እንዳጋጣሚ ነው 1 አመት እኮ እንደዚህ የሆነው። ግን የማይረሳ 1 አመት ነው ያሳለፍከው። የማይረሳ 1 አመት ነው፣ ምክንያቱም የመጀመሪያ ስለሆነ ነው። ከዛ በፊት በማህበሩ የተቋቋመው በ80ዎቹ መጀመሪያ ላይ ነው። ግን ቢሮ አልነበረውም። ቢሮ ነበረው ግን ባዶ ቢሮ ማለት ስታፍ አልነበረውም። በጣም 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 ጊዜያቸውንም እውቀታቸውንም ኃይላቸውንም የሰጡ ሰዎች ነበሩ። የዛን ጊዜ ማህበሩን በቮለንቲር መተጋገዝ ለ7-8 አመት ካቆዩ በኋላ የመጀመሪያው ፈንድ ሲገኝ ነው አሁን መፍጠር እንችላለን ተብሎ። ቢሮው ግን በጣም በሚዋጡ ገንዘቦች ማህበረተኛው በሚያዋጣው ገንዘብ አንዳንድ ትናንሽ እርዳታዎች በሚገኙ ቢሮ ቀደም ብሎ ነው ከኤግዜክቲቭ ዳይሬክተር ከመቀጠሩ 3-4 አመት ቀድሞ እንትን የሰራ ይመስለኛል ቢሮ። በእውነት በጣም ጠንካራ ሰዎች ነበሩ። በጣም ለኮሚኒቲው የሚያስቡና ዴዲኬትድ የሆኑ አሁንም ያሉ አሉ። እነማን ነበሩ? ለምሳሌ እዛን ጊዜ ከነበሩት ውስጥ ለምሳሌ የነበሩ እናት ዮናስ ኃይለሚካኤል፣ እናት ወርቁ፣ እናት አስፋው፣ እናት ፍስሐ፣ አቶ ሽመልስ አሉ። አቶ ሳሙኤል፣ ዶክተር ሀረጓ፣ ዶክተር የምስራች ሌተር ኤንሶን ብዙ ነበሩ እና በሙሉ ግን በቮለንቲር የሚሰሩ ነበሩ። በሙሉ አቅሙም አይፈቅድም ነበረ። እንግዲህ ጊዜውም እንደገና ነበረ። ኮሚኒቲውም ማህበረሰቡም ብዛት ከዚህ አልነበረም። ከዛ ነው እያደገ የመጣው። በዛን ጊዜ የማህበሩ ስፖንሰርሺፕም ገና አልተጀመረም። ስፖንሰርሺፕ የተጀመረው እኔ ከገባው በኋላ ነው። ያ ስፖንሰርሺፕ በጣም ትልቅ ምርታ አምጥቷል። የማህበረሰቡን ብዛት በተመለከተ መንገድ በዛች በነበርኩበት በ1 አመት ጊዜ በዛው ጀምረን በዛችው አመት ከ1400-1500 ሰው ስደተኞችን ነበር ያስመጣ ነው ከአውሮፓ ከአፍሪካ እና ከሚድል ኢስት አካባቢ ያሉትን የኢትዮጵያውያን ስደተኞች እንደው አልፎ አንዳንድ ከውጭ የምናመጣ ነበር። ግን በመሰረቱ ያ ነበረ ሪሊ እንትኑ በጣም እየበዛ ሄደ። እኛ ብቻም አልነበርም ከዛ ስደተኞች የምናመጣው በየቦታው ይመጡ ነበር። እንትኑ በጣም አደገ፣ ኮሚኒቲው በጣም አደገ፣ ሰርቪሱም እንደዛው እያደገ መጣ። እንግዲህ እንደዛ ነው የጀመርኩት። እንዳልኩ ለ1 አመት ተኩል ያህል ከሰራው በኋላ ኦካሲ የሚባል ድርጅት አለ፣ ኦንታሪዮ ካውንስል ኦፍ ኤጀንሲስ ሰርቪንግ ኢሚግራንት። እሱም በኢሚግራንት ድርጅቶች የተቋቋመ የኢሚግራንት ድርጅቶች ማህበር ነው። የዛም አባል አደረኩት ኢትዮጵያን አሶሲዬሽንን በዛችው 1 አመት። ግን አንፎርቹኔትሊ በኋላ የሚወሰዱኝ ከኢትዮጵያ ማህበር እነሱ ነበሩ። ቀጥረው ኦፕሬሽን ዳይሬክተር ብለው ወሰዱኝ። ከዛ ኋላ ነው ወደ ዩናይትድ ዌይ የገባሁት። ዩናይትድ ዌይ ደግሞ ከዛ ወሰደኝ። እንሶን በቃ በዚህ በኢትዮጵያ ማህበር ነው ሪሊ ማለት እችላለሁኝ በፕሮፌሽን ደረጃ ኖን ፕሮፊት የገባሁት። ይሁን እንጂ ከዛ በፊት ተማሪ ያለሁም እሱም መሰለኝ እንዲህ ያደረገው የወርልድ ዩኒቨርሲቲ ሰርቪስ ካናዳ ውስጥ
ቦርድ አባል ነበርኩኝ። የኬንያን ካውንስል ኦፍ ሬፊውጂስ ቦርድ አባል ነበርኩኝ። ሶፎስ እንግዲህ ይሄ ተደማምሮ ነው የተማርኩበትንም ትምህርት ካሪ ያስለወጠኝ ይመስለኛል። በማህዱም እንዳልኩት አንድ አመት በ84 እስከ 85 ገብቼ ነበረ። ከ11 አመት በኋላ ተመልሼ ነገር ገብቼ በዛው በእንትን በሂሳብ እንትን አፕላይድ ማትማቲክስ ነበር ያጠናሁት። በውሃ ልማት ተቀጥሬ አንድ አመት ኢትዮጵያን እየዞርኩኝ ውሃ ትልቅ ውሃ ባለበት ቦታ ሁሉ ስራ ነበረ። እሱ ሁሉ መሰለኝ ተደማምሮ ወደዚህ ዘመን ፕሮፊት ለገፋኝ የሚገርም ነው። ከዛ በኋላ እንግዲህ ይሄን ያህል ቆየ፣ ይሄንን ሁሉ አስተዋጽኦ አደረክ፣ በአለም ላይ ዞርክ፣ ብዙ ስራ ሰራ። ተመልሰህ ግን መጀመሪያ ባገለገልከው ማህበር ውስጥ በድጋሚ ለመመረጥ ቻልክ። አሁን በቀደምነት በይፋ በተደረገው ምርጫ እንዴት አገኘኸው? እስከዛሬ ባልነበርክበት ጊዜ ውስጥ ማህበሩ እንግዲህ በጣም በብዙ ውጣ ውረዶች ውስጥ አልፏል። በጣም ትልቅ ደረጃ የደረሰበት ጊዜ ነበረ። ብዙ ገንዘብ የሚያገኝበት፣ ብዙ ሰርቪሶች የሚሰጥበት ዘመን ነበረ። ያንን እንደ ታሪክ እንሰማዋለን። አሁን ደግሞ ምንም አይነት አገልግሎት የማይሰጥበት ደረጃ ላይ ደርሶ ህንጻውን ራሱ እንኳን ሞርጌጅ መክፈል የማይችልበት ሌቭል ላይ ደርሶ ህንጻው ሁሉ እስከ መሸጥ ሁሉ ደረጃ ደርሶ በኋላ በአባላት ተሳትፎና በአንዳንድ ሰዎች ጥረት ነው ሊቆይ የቻለው ሊተርፍ የቻለው። እና ይሄንን ስትሰማ ምን ተሰማህ? እስቲ ቢየዛለታም ምርጫው ላይ ተሻካነሽ ያላረግ ሞክሬ ነበር። የሆነ ሊክስ ፊሊንግ ነበር፣ ድብልቅ ያለ ነገር ነበር የተሰማኝ። በአንድ በኩል ይሄ ማህበር ከምንም ተነስቶ ከተነሳም በኋላ እየተነሳ እየወደቀ ትልቅ እየደረሰ እየወደቀ እንደገና እየተነሳ ደግሞ ማበቡን አላቆመም ብዬ አምናለሁኝ። አሁንም አቆመም። እኔ በጀመርኩበት ጊዜም እንደዚሁ እንዳሁኑ አይነት ፖለቲካ ነክ ክፍፍል ነበር። በዛቸው ነበር ነው ህብረተሰብ ውስጥ የዛንዜ ሜይሶን ነበር፣ ኢህአፓ ነበር፣ ሰደደርግ ነበር። ይሄ ሁሉ የዛ ጊዜ የሚፋጭበት ጊዜ ነበረ እና ትንሽ የመራራቅ እንትን በነበረበት ጊዜ ነው የጀመርኩት የነበረው። አይ ቲንክ ትልቅ ስራ ሰጥተን ከዛ በኋላ ትልቅ መርሳለን ልንወስድ የቻልንበት ምክንያት አንደኛው እኔ ዛን ጊዜ ሬሌቲቭ አሁን ልክ ሄጄ በለጥፍ ጊዜም ቢሆን ሄጄ መምጣቴ ስለነበረ እዚህ ካምፕ ወይም እዛ ካምፕ የሚለኝ ሰው አልነበረም እና እንደሱ በመሆኑ ደግሞ ሁሉንም እንደገና ለማሰባሰብ ያለው በዛች በአንድ አመት ጊዜ ውስጥ የእውነት ያ ትልቅ እንትን ልዩነት አምጥቷል። ከዛ በኋላ ማደግ ነበረ ማህበሩ። እንደገና ደግሞ ወደታች እንትን ማለት ጀመረ። ስለዚህ አለን እሱ ልምድም አለን። የደረሰበትን ቦታ እያሰብንና ያለው የነበረው እድገት መድረስ የሚቻልበት መሆኑን ስለምናውቅ ስለደረስንበትም ከዚህ በፊት አሁንም የማንደርስበት ምክንያት የለም። አሁንም ቢሆን በጣም ብዙ ማንበብ ያለብኝ ነገር አለ። በተለይ በ4-5 አመት ውስጥ በምን ውስጥ አልፎ እዚህ ቦታ ሊደርስ ቻለ የሚለው ነገር ገና እንዲሁ በሂርሰ እየተማሁት ነው እንጂ ገና ብዙ ማንበብና ብዙ ማወቅም አለብኝ። በውስጥ ገብቼ ሁሉንም ነገር ቦርዱንም በደንብ ለማገልገል አሁን ዌብሳይቱና ስመለከት በእውነቱ እንዳልከው ነው ያለ ይመስላል፣ ግን ምንም ነገር የለም። እዛ ብዙ ሊሰራ የሚችል እንትን እንዳለ ያሳያል። የተመረጡትም ሰዎች ብዙዎቹንም ባላቃቸውም ከዛም ለታባየውና በተደረገው አንዳንድ ልውውጥም ይመስለኛል ተስፋ አለው። ተስፋም አንቆርጥም፣ እንቀጥላለን። ትንሽ የሚያሳስበኝ ነገር ቢኖር በራሴ በኩል ትንሽ የጊዜ እንትን አሁንም አለብኝ። ለሚቀጥለው አመት ተኩል ያህል ገና ራሴን መልሼ እየመለስኩ ነው፣ ሪስታብሊሽ እያደረኩኝ ነው እና እዚህ ብዙ ወዲያ ወዲህ ይኖርብኛል። በሱ ምክንያት በተለየ የጊዜ እጥረት ወይም የፊዚካል ፕሬዘንስ እጥረት ይኖረኛል። በሌላ በኩል ደግሞ በጣም በብዙ መንገዱ ስራ ስላቆምኩኝ ወደ ጥሮታ ስለሆንኩኝ አሁን ቢበዛ 15-20% ስራ ነው ከሙሉ ስራ ማለት ነው።
ጊዜው እጄ ላይ ቢኖርም ያንኑ የምገኝበት ቦታ ትንሽ ሊያስቸግረኝ ይችላል። እንግዲህ እናያለን እንዴት እንደምናደርግ። የስራ ድርሻውን አውቀዋል? ርክክብ ተፈጽሟል? ገና ነው። ለዚህም ነው እንግዲህ ለመጠቀም የሞከርኩት። ኮንስቲቱሽንም በየጊዜው ሪቫይዝ እየተደረገ ይመስለኛል። እሱንም ለማግኘት ሞክሬ ማግኘት አልቻልኩም። ዌብሳይቱ ላይ የሚያሉትን ኢንፎርሜሽን ገና ከዌብሳይቱ ከራሱ ጀምሮ ብዙ ስራ እንዳለ ይነግርሻል። የዛን ያህል ደግሞ ከታችም እንዳለ አልጠራጠርም። እንግዲህ ምናልባት ካንተ እንግዲህ ብዙ አመት ናን ፕሮፊት ውስጥ ከመስራትህ አንጻር እኛ ሀገር ደግሞ እንዳልከው አገር ቤትም ይሁን በስደት ዓለም ባለነው ኢትዮጵያውያን ዘንድ ኢንስቲትዩሽን መፍጠርና ያንን ኢንስቲትዩሽን ሰስቴን ማድረግ ማስቀጠል ከትውልድ ትውልድ የሚዘልቅ ተቋም መመስረት ላይ ትልቁ ፈተናችን ነው በሁሉም መስኩ እና አንተ እዚህ ሀገር በሰራህበት ከካናዲያን ተቋማት ጋር በሰራህበት ጊዜ ወይም በሌሎች ሀገራት ምን ተማርክ? ምንድነው ለኛ ለኛ ተቋማት ልታስተላልፍ ወይም ልታስተምር የምትችለው ቫልዩ እና እሴት ይዘህልን የምትመጣው? በአኪክ ትልቁ ነገር ነው አዳያ ነገር ሪሊ ይሄ በእኛ በተለይ በኢትዮጵያ ማዕከል ትልቁ ጠላታችን ክፍፍል የሚለው ነገር ነው። እሱን ማጥፋት መቻል አለብን። የማህበሩ ዌብሳይቱ ላይ who we are የሚለው ላይ ብታይ we are non political non ምናምን community based organization providing services to the community እሱን ስራ ላይ መዋል መቻል አለብን። አይ ቲንክ አንደኛ ትልቁ ነገር እንትናችን እሱ ነው። ሁለተኛ ይሄንን ትልቅ ማህበር ትልቅ ደረጃ ደርሶ ነበር። ይሄ ማለት ትልቅ ደረጃ በጣም ትልቅ ቦታ ደርሶ ነበር። አንፎርቹኔትሊ ወልጓል ይመስለኛል። ትልቁ እንትናችን ለሰስቴኔቢሊቲ ሰስቴን ማድረግ አልቻልንም ማለት ነው። ቢልድ ማድረግ ይችላል፣ ሰስቴን ማድረግ አልቻልንም። ትልቁ ድክመታችን እዛ ላይ ይመስለኛል የሰክሴሽን ጉዳይ ነው። ብዙ ጊዜ የሚረከብ ሰው ማዘጋጀት እና የሚረከበው ሰው ብቃት ኖሮት ኮንፊደንስ ኖሮት እንዲሄድ የማድረግ ሁኔታ ነው። እዚህ ላይ ምናልባትም ከፍራቻም ሊመጣ ይችላል። አንዳንድ ጊዜ ግን በእውነት ትክክለኛ ፍራቻ አይደለም። ከኔ በኋላ የመጣው ወይም ከኔ በታች ያለው ቢወስድ ሊመራው ይችላል የሚለው ስራው ሊሰራው ይችላል። በተለይ በአሁኑ ጊዜ ወጣቶቹ ላይ በጣም ማተኮር የሚኖርብንም ለዚህ ነው። ኮንፊደንሳቸውን ቢልድ አድርገን መምራት እንደሚችሉ እንዲያሳዩ ማድረግ መቻል አለብን እና አይ ቲንክ ትልቁ ስራችን ትልቁ እንትናችን እሱ ነው የሚመስለኝ። የዛን ለታም ካየሁትን ወጣቶች በጣም የተወሰኑ ናቸው። ቦርድ ውስጥም 1 2 3 ይኖራሉ። እነሱን አሁን ወደፊት አስቀድሞ እኛ ከኋላ ሆነን 2-3 አመት እንደዛ እየገፋን ብንሄድ አምሹር እነሱ ይዘው ይሮጣሉ ብዬ አምናለሁኝ። ያ ነው ትልቁ ተግዳሮት የሚሆነን ብዬ ገምታለሁ። በጣም ጥሩ ሀሳብ ነው። በጣም ትልቅ ሀሳብ ነው። ሀሳቡ የተሳካ እንደሚሆን እናምናለን። እኛም የማህበረሰብ ሬዲዮ ነን፣ የኮሚኒቲ ሬዲዮ ነን። ዋናው ትኩረታችን ኮሚኒቲያችንን ማገልገል ነው። ስለዚህ በማንኛውም መልኩ የምታደርጉትን ጥረት እንደግፋለን። የተሳካ የስራ ጊዜ እንዲሆንልህ እንመኛለን። አቶ ዳዊት በየነ በቀጥታ ስልካችን ገብተህ ይሄን የመሰለ ሀሳብን ስላካፈልከን እናመሰግናለን። ሌላ ጊዜ ደግሞ በሰፊው ህይወትህና ስራህ ላይ አንድ ቀን ጋብዘህና እንግዳ እናረጋለን ብለን እናስባለን። መልካም ጊዜ ይሁንልህ። በጣም ጥሩ፣ በጣም አመሰግናለሁ። እኔም ገዛኸኝ ሶስና በጣም እግዚአብሔር ይስጥልን። እንግዲህ አው ሬዲዮ ደግሞ ትልቅ እንትን ይኖረዋል፣ ግብአት ይኖረዋል በዚህ ለማህበር ግንባታና ከጎናችሁ ሆናችሁ እኛም ከጎናችሁ ሆነን ወደፊት እንደምንቀጥል ተስፋ አደርጋለሁ። አመሰግናለሁ። ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ
በፌስቡክ፣ በቴሌግራም www.addisperspective.com እንዲሁም ሐሙስ ከ2 ፒኤም እስከ 4 ፒኤም በቀጥታ የሬዲዮ ስርጭት በአይኸርት ሬዲዮ ላይ ታገኙናላችሁ። ቻናላችንን ሰብስክራይብ አድርጉና ዝግጅቶቻችንን አዳምጡ። አዲስ ቅኝት የሚዲያ አገልግሎት I like the idea of an African Shark Tank theme. Let's keep building on it. Let's bring the entrepreneurs in together. So what started last year in Nigeria is now a continent-wide competition. We had 2,000 applicants. How many are in this room who are applicants for today's prize? Come on, raise your hand if you were an applicant. Well, that tells me that we had 2,000. We need to have everyone in this room be an applicant if you're a startup, spanning 50 countries, and we took 2,000 applicants and got down to 3 finalists that you. There isn't much surprise on who won it now, since we only had 3 contestants, and we voted on 3 contestants. I think we know who won first prize. From Nigeria, a business that went from having its co-founders, both former doctors, deliver blood to hospitals via motorcycles, to deploying AI chatbot to assure hospitals got the life-saving blood they needed during the COVID pandemic. Coming to the stage now, I am honored to welcome New York City Mayor Eric Adams. I just believe that as we celebrate the diaspora, I'm going to say to my African brothers and sisters, we have to be present in the moment. Have to be present in the moment. Prior to becoming the mayor of the city of New York, I was the county executive for the borough of Brooklyn. And my mother, in her 3rd grade education, was intimidated by that building. It was a room and building that was extremely impressive. But then when her son became the county executive, she would walk in the building with a different level of energy. She would walk in the building with this sense of pride and purpose. And then my aunties and my cousins and my nephew, they would come, and when they entered the building, they entered with this sense of sureness that their bloodline was in charge of this county, the largest county in the city of New York. And so I need for my brothers and sisters from the diaspora to understand the moment that you're in right now. You are in a moment right now when, the first time in history, you are seeing power that is not American power, but it's African power. But if you don't connect the dots, you are not going to understand the full purpose of this moment. The mayor of the most important city in the most important country is an African. It's an African. The head of the minority leadership in Congress, Hakeem Jeffries, is an African. 4 of the most important cities in America are headed by Africans. In New York City, the top law enforcement executive, Letitia James, is an African. The head of the Assembly is an African. The head of the Senate is an African. The head of the City Council is an African. The public advocate is an African. The district attorney in the Bronx is an African. The district attorney in Manhattan is an African. All of this chocolate, what are we going to do with it? So if you come to Washington and you use this moment to be in a corner somewhere drinking wine and eating off of plates, then you don't understand the significance of this moment. Africans are running this country. You need to walk differently. You need to speak differently. You need to act differently. You need to feel the power of Africa.
in right now. My 7 trips to Africa, watching the different energy and spirit of Africa. We have to connect the dots. You can't walk in this country anymore feeling like a stranger when an African is running the country. You have to think differently of what we must do. You have been denied, ignored, and exploited on the continent of Africa for too long. All of your natural resources have been taken. You're the largest producer of cocoa, and others have made the chocolate out of it. Now you make the chocolate out of your cocoa coming from your country. Use your natural resources in a manner they're supposed to be used, and bridge the gap with your cousins, your uncles, your aunties that are here in America. When I went to Ghana last year, in Gorée Island 2 years ago, we left the continent in slavery. I returned with the majority. That is how we have to start thinking as Africans. So this conference is significant. Share ideas, cross-pollinate energy, come up with real gains. Let's focus on what is needed on the continent. And let's utilize the power we have here and make it exciting and encouraging. Let's duplicate what Ghana is doing, giving citizenships to those who are here in America so they can be citizens of the continent. Let's allow that due partnership of our aunties, our uncles, and our friends coming home. My mother transitioned last year from the physical to the spiritual. Nothing great gave me a greater honor than taking her name and placing it on Du Bois' wall in Ghana. We need to reawaken the spirit of our ancestors that lay on the bottom of the oceans that were ripped apart from our shores. They're watching us right now. We have to ask ourselves, what are we going to do with this moment? I am ready to turn that question mark into an exclamation point of saying we will unite. And we will listen to Marcus Garvey when he stated, "Up, you mighty people, you can be what you will." Thank you. Now it is my pleasure to introduce to you a man who many of you in this room already know, Mr. Tony Elumelu, Chairman of the United Bank of Africa and founders of Ears Holding. Through the Tony Elumelu Foundation, Tony has committed to improving lives and transforming Africa, and has twice been made the prestigious Time 100 honors list for his support of African entrepreneurs, which brings him here today. Anyway, good evening all, and it's great to be in Washington, it's great to be in America, and it's great for Africa to be in Washington. We are looking forward to a truly transformative week. I want to say a big thank you to President Biden and the administration, and to the Secretary of State. Well done, thank you. Earlier this year, in April, during a visit to the US, I had conversations here in DC with policymakers, and my message to US was to reimagine your relationship with Africa away from aid and to focus on empowerment of youth and support for sustainable private sector institutions. My subsequent op-ed in the Hill called for a new US engagement with Africa. The fact that we are gathered here in Washington this week shows to a large extent a genuine interest to re-engage in a manner that prioritizes mutual benefit and self-reliance. We see this as a genuine and substantive desire to re-engage with Africa and to re-engage on a basis that benefits us all. The key words are mutual respect, mutual opportunity, and mutual objectives. We appreciate particularly the focus on the private sector. I'm a businessman, and I'm happy to say that I've done well, and I'm proud to say that we have done good too. I envisioned and created a bank
that is in 20 African countries, in Dubai, in Paris, and in London. We are the only African bank regulated by the OCC and operates in America. My objective was to drive savings, channel capital, fund trade, most importantly, to democratize financial services, to give everyone the ability to save, prosper, and to trade, to grow businesses, and to create value in Africa. So please join me in welcoming Secretary of State Antony Blinken to the stage. Good evening, everyone. So, I am here to tell you that we have another 10 speakers who will soon be coming. We are so thrilled to have you here at the State Department. Now, I have not heard or seen this room this animated in the 2 years that I've been here. So there's something in the water. By the way, you are in the Ben Franklin room. You can see Ben looking down on us over there. He was America's very first diplomat. He signed our first treaty. He charted the Gulf Stream. He pioneered electricity. He gave us our ethos of self-government, and none of this did he do while sober. So please feel inspired. Let me begin by thanking our extraordinary MC for this evening, Yvonne Orji. Yvonne, thank you. Nothing makes you more insecure than having to follow Yvonne on stage. Yvonne once wrote that Nigeria made me, America raised me. We often say that one of America's greatest strengths is our diversity. There are few greater testaments to that than the immense contributions of the African diaspora community, which is clearly out in force tonight. It is great to have you here. ሲል ያደመጫችሁት ሁሉም ተናጋሪዎች አሜሪካ ከአፍሪካውያን ጋር ያላትን ትብብርና የንግድና ቴክኖሎጂ ግንኙነት ለማደስና ቻይና በአፍሪካ ያላትን ድርሻ ለመገዳደር ያለመ ጉባኤ በዋሽንግተን ተካሂዶ ነበር። እዛ ላይ ነው ንግግሮቹ በሙሉ የቀረቡ። አሜሪካ በዚህ ጉባኤ ያለመችውን ግብ ልትመታ ትችላለች ወይ? አዎ በጣም አስገራሚ ነገር ነው። ኢቫን የሚባለው ናይጄሪያዊ ጠቅሰው ነው እንግዲህ ቢዝነስማንና ዲፕሎማት አንቶኒ ብሊንከን የአሜሪካን የሴክሬታሪ ኦፍ ስቴት መጨረሻ ላይ ሲናገሩ እንደሰማሽው ናይጄሪያ ሜድ ሚ አሜሪካ ሬዝ ሚ አለ ሰውየው አሉ ኢቫን። ናይጄሪያ ወለደችኝ፣ አሜሪካ ያሳደገችኝ። አሁን አሜሪካን ያሳደገቻቸውን አፍሪካን አሜሪካንስ ያሳደገቻቸውን ብቻ አይደለም 400 አመት እንደ እባብ ቀጥቅጣ ደምና አጥንታቸውን መጣ የተጠቀመችባቸውን አፍሪካን አሜሪካንስን ተጠቅማ ድጋሚ አፍሪካን ለመቆጣጠር ነው። አሜሪካን አሁን በአሜሪካ ሀገር እየተካሄደ ያለው ስብሰባ የሰሞኑ የአፍሪካን አሜሪካን ማን የአፍሪካ አሜሪካ ሰሚት የሚባለው ዋንኛው አላማ the core idea of that summit is አሜሪካ እና ምዕራባዊው ኢኮኖሚ ድጋሚ ወደ አፍሪካ ለመምጣት እንዴት ይችላል የሚለውን ሐሳብ ለማሳለጥና ለማመቻቸት ነው ጉባኤው የተጠራው። በነገራችን ላይ በዚህ የመክፈቻ ንግግር ላይ 2000 የሚጠጉ የአፍሪካ የቢዝነስ ሰዎችና ኢንተርፕረነሮች የተሸለሙበት ዝግጅት ነው። አዎ ትልቁ እነ ጉግል እና ትልልቆቹ እነ ማይክሮሶፍት የሚባሉ ካምፓኒዎች ናቸው ስፖንሰር ያደረጉት የመክፈቻውን ዝግጅት። ቅድም ያሰማነውን የኒውዮርክ ሜየሩ አፍሪካን አሜሪካኑ የተገኙበትን እንዲሁም የጋናው ተወላጅ የዩናይትድ ባንክ መስራች ንግግር ያደረጉበት ጉባኤ የተጠራው 2000 የሚሆኑ መሰረታቸው አፍሪካ የሆኑ ኢንኩቤት የሚያደርጉና ወደፊት የአፍሪካን ቢዝነስ ትራንስፎርም የሚያደርጉ ዲሞክራታይዝ የሚያደርጉ ሊበራላይዝ የሚያደርጉ ቢዝነሶች ድጋፍ የሚያገኙበት መድረክ ነው። 3 ድርጅቶች ተመርጠው ተሸልመዋል። 2000ዎቹ ደግሞ ግራንት እንደሚያገኙ ቃል ተገብቶላቸዋል። እነዚህ ሲድ ሆነው ነገ በመላው አፍሪካ ተበትነው
የአሜሪካንን ዳግም ወደ አፍሪካ መመለስና ከአፍሪካ ኬክ ላይ ድርሻዋን እንድትበላ የሚያስችለውን መደላድልና መሰረት ይጥላሉ ተብሎ የታመነባቸው ድርጅቶች ናቸው። ጠቅላይ ሚኒስትር አብይ አህመድም እንግዲህ አስከትለውት የሄዱት ሰራዊት ወደ 100 የሚጠጋ ልኡካን ቡድን ነው አስከትለው የሄዱት። የተለያዩ ሚኒስትሮችን፣ የሴኩሪቲ ኃላፊዎችን፣ ባለሙያዎችን ጨምር ነው ይዘው የሄዱት። እንግዲህ ኢትዮጵያ ሌፍት አውት ትሆናለች በትግራይ ተካሄደ በተባለው ጦርነትና 2 ዓመት በዘለቀው ደም አፋሳሽ ጦርነት ምክንያት ኢትዮጵያ ከአሜሪካ ጋር አይንና ናጫ ሆና ስለነበረ በዚህ ጉባኤ ላይ አትሳተፍም ተብሎ ነበር ሲጠበቅ የነበረው። 11 አወር ላይ ጠቅላይ ሚኒስትር አብይ አህመድ በጉባኤው ላይ እንደሚገኙና ባይደንም እንደጋበዟቸው ይፋ ተደረገ። እናም በጨለማ ከባለቤታቸው ጋር ተገኙ። እንደውም ጉባኤው ላይ ሽልማት ተሸለሙ ለአረንጓዴ ዘመቻ ላደረጉት ወይም አረንጓዴ ሽፋን ላደረጉት አስተዋጽኦ የሚል መረጃም ተከትሎ ወጣ። ኢትዮጵያ የሌለችበት አፍሪካን ዊን የማድረግ ስራ እንደማይሳካ ስለሚታወቅ በ11 አወር ላይም ቢሆን ጠቅላይ ሚኒስትር አብይ አህመድ በጉባኤው ላይ እንዲገኙ ተደርጓል። ስዩም ተሾመ ውስጥ አዋቂ ነኝ የሚል ልጅ ነው አይደለም? ኢትዮጵያ ቴሌቪዥን ላይ በቀደም ቀርቦ አንድ ልጅ ቃለ መጠይቅ እያደረገለት ሲናገር እስከዛን ሰዓት ድረስ ውስጥ አዋቂ ነኝ የሚለው ስዩም ተሾመ እንኳን ጠቅላይ ሚኒስትሩ አሜሪካ ነገር እንደተጋበዙ ስለማያውቅ ምን እያለ ነበር ሲያወራ የነበረው መሰለሽ? እንዴት ኢትዮጵያ የሌለችበት የአፍሪካ ጉባኤ ይጠራል ብሎ ሲከራከር ነበርና ስስቅ ነበረ። ዞሮ ዞሮ ግን ኢትዮጵያ የአፍሪካ ሊደር መሆኗ ዓለም ያወቀው ነው። ስለዚህ ከኢትዮጵያ ውጪ ኢቭን የተደረገው የሰላም ስምምነት እንኳን በትግራይ አማጽያንና በማዕከላዊ መንግስቱ መካከል የተደረገው ስምምነት እንኳን መሰረተ ሀሳቡ ምንድነው? የአፍሪካ ችግር በአፍሪካ መፍትሄ ማግኘት አለበት የሚል ስለነበረ ደቡብ አፍሪካና ናይሮቢ እንዲካሄድ ነው የተደረገው። ስለዚህ ኢትዮጵያ ሌፍት አውት የሆነችበት የአፍሪካ ጉዳይ ሊኖር አይችልም ማለት ነው። ዞሮ ዞሮ ከስምምነቱና ከሰላም መስማማቱ በኋላ የመጣ ጉባኤ በመሆኑ ለኢትዮጵያም ለአፍሪካም ለአሜሪካም ሚቹዋል የሆነ ቤኔፊት ያመጣል ተብሎ ነው የሚታሰበው። ነገር ግን ከዚህ ጀርባ ምንድነው የታሰበው የሚለውን ነገር ቅድም እንደተጠቀስሽው አፍሪካ ላይ ቻይና ላለፉት 30 እና 40 ዓመታት ከአፍሪካ መንግስታት ጋር ያደረገችውን ሰፊ የኢኮኖሚ ግንኙነት በተመለከተ እንዴት አስወግደን ያንን ጥለን እንዴት የአውሮፓውያንን የአሜሪካውያንን ኢንትረስት በአፍሪካውያን ላይ መልሰን ማምጣት እንችላለን ነው። ግን ታዲያ ቻይናን መጋፋት ቀላል ነው ወይ ነው? ቀላል ነው ወይ? ቀላል አይደለም። ምክንያቱም ቻይና ባለፉት 30 ዓመታት በአፍሪካ ላይ ያፈሰሰችው መዋለ ንዋይ ብዛት ለአፍሪካውያን ሀገራት ያበደረችው በኤግዚም ባንክ በሚባለው የቻይና ኢምፖርት ኤክስፖርት ባንክ በኩል ያበደረችው የብድር እዳ መጠን ተዝቆ የሚያልቅ አይደለም። ኢትዮጵያ እንኳን ባለፉት 20 ዓመታት የቲፒኤልኤፍ መራሹ መንግስት ዘረጋኋቸው ባላቸው ኢንፍራስትራክቸሮች እና የመንገድ ግንባታዎች የድልድይ መሰረተ ልማቶች እና ሌሎች መሰረተ ልማቶች ድርሻ ውስጥ ሌላው ቀርቶ በባቡር መስመር ከድሬዳዋ ከጅቡቲ ተነስቶ አዲስ አበባ በሚደርሰው የባቡር መስመር ኤሌክትሪፋይ በማድረግና ዘመናዊ በማድረግ በኩል እንኳን ቻይና ያላት ድርሻና ያወጣችው ገንዘብ በጣም የትየለሌ ነው። እነዚህን ገንዘቦች ቻይና እዛ ውስጥ ኢንቨስት ያደረገችውን ገንዘብ ማን ነው የሚመልሰው? ቻይና ትውጣ ቢባል እንኳን ከኢኮኖሚ ማን ነው ይሄንን የሚመልሰው? ማን ነው የሚከፍለው የሚለው ሊመለስ የሚገባው ጥያቄ ነው። ቻይናን ወደ አፍሪካ ኢኮኖሚ ያመጣቻት ኢትዮጵያ ነች፣ ወይም በኢትዮጵያ መሪዎች በኩል ነው። በጠቅላይ ሚኒስትሩ በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ግብዣ ነው አፍሪካ መሪዎችን ሰብስቦ ቤጂንግ ወስዶ ቡራኬ አሰጥቶ ቻይና በይፋ በር ተከፍቶላት ወደ አፍሪካ ኢኮኖሚ የተቀላቀለችው። ያንኑ መንገድ ለማድረግ ነው እንግዲህ አሜሪካን አሁን እየሞከረች ያለችው። ነገር ግን ቻይና በአፍሪካ ውስጥ በኢኮኖሚም ሆነ በሌላ መንገድ ያፈሰሰችውን መዋለ ንዋይ ምን ማድረግ ይቻላል? ማን ይከፍለዋል? ቻይናን በቀላሉ ማውጣት ይቻላል ወይ ካልሽኝ አይቻልም። ምክንያቱም ያፈሰሰችው መዋለ ንዋይ መጠን በጣም ከፍተኛ በመሆኑ። ሁለተኛው ነገርና መሰረታዊው ነገር ቻይናና አሜሪካ የሚከተሉት የዲፕሎማሲ መንገድ ሁለት የተለያየ መንገድ ነው። ቻይና ከማንኛውም የአፍሪካ መሪ ጋር መንግስታት ጋር ወይም ከሌሎች ሀገራት ጋር
ባላት ግንኙነት በውስጥ ጉዳያቸው ጣልቃ ያለ መግባት ፖሊሲን ነው የምትከተለው ወገኖቻችሁን ዘመዶቻችሁን እንደፈለጋችሁ አርዳችሁ ብሏቸው ከኔ ጋር ያላችሁን ግንኙነት እና ንግድ ግን ቀጥሉ ነው አሜሪካኖቹ ንግድም ከማረጋቸው ወይም ሌላ ነገር ከማረጋቸው በፊት ዲሞክራሲያችሁን አሻሽሉ የሰብአዊ መብት አያያዛችሁን አሻሽሉ የሚል መሰረታዊ ጥያቄ ያቀርባሉ በዚህ የተነሳም ከአፍሪካ በርካታ አምባገነን መሪዎች ጋር አለመግባባትና መጨረሻ ላይም እንዳየሽው ከፍተኛ እስከ ጦርነት የዘለቀ ሁኔታ ውስጥ ነው የገቡት ያ ነገር ያዛልቀናል ወይ ያ ለቻይና ከፍተኛ እድል እየፈጠረላት ነው እንዲህ አይነት አቋም መያዛችን ስለዚህ በዚህ ላይ ማስተካከያ ማድረግ አለብን የለብንም የሚለው ላይ መክረው አሁን ማስተካከያ ለማድረግ ውሳኔ ላይ ደርሰዋል ከዚህ በኋላ አምባገነን መሪዎች በአፍሪካ ውስጥ ከአሜሪካም ሆነ ከምዕራባውያን መንግስታት ዲሞክራሲያችሁ ምን ደረሰ ሰብአዊ መብት አያያዛችሁ የሄደ የሚል ጥያቄ እንደማይቀርብባቸው ይሄ ስብሰባ ማረጋገጫ ነው ይሄ ብቻ ሳይሆን ከዚህ ስብሰባ አንድ ቀን ቀደም ብሎ የእንግሊዝ የውጭ ጉዳይ መስሪያ ቤት እንግሊዝ ከዚህ በኋላ በአፍሪካውያን መሪዎች ላይ የምታቀርበውን የሰብአዊ መብት አያያዝ ጥያቄና የዲሞክራሲ ጥያቄ ለመክታት ትገደዳለች ለኢንተረስቷ ስትል የሚል በምክር ቤት የጸደቀ አዲስ ህግ አውጥቷል እሺ የአፍሪካ አሜሪካውያን ሚና ምንድነው በአፍሪካና አሜሪካ ግንኙነት ውስጥ ከሰሞኑ ጉባኤ ከዚህ ጉባኤ በመነሳት የአፍሪካና አሜሪካውያኖቹ ሚና ምንድነው ላልሽኝ የኒውዮርኩ ሜየር ፊትለፊት የተናገረውን ሰምተሻል እኔ አፍሪካዊ አሜሪካዊ ነኝ ዘመድ አዝማዶቼ አያት ምንጅላቶቼ በባርነት አፍንጫቸውን ተይዘው በመርከብ አሜሪካን መጥተው በአሜሪካን የሸንኮራ አገዳ እና የጥጥ ማሳ ላይ በባርነት እየተገረፉ ደም አጥንታቸው ፈሶ የገነቡት ሀገር ውጤት ነኝ እናቴ እኔ ዛሬ ሜየር ሆኜ ከንቲባ ሆኜ በመባራው ህንጻ አጠገብ ስታልፍ በጣም ታዝን ነበር በጣም ትሳቀቅ ነበር ዛሬ ግን ልጇ ይሄንን ተቀምጦበታል የመጣችሁት አለ the most important city of the world እና the most important country of the world ውስጥ ያለው ዋናው ከተማ የቢዝነሱ ከተማ የሚመራው በአፍሪካዊ ነው እኔ ነኝ እየመራሁት ያለው ስለዚህ እዚህ ስትመጡ አስተሳሰባችሁን ለውጣችሁ መምጣት አለባችሁ ትላንትና በባርነት ተግዘን የገነባነውን ሀገር ዛሬ ደግሞ ለትውልድ ሀገራችን ለአፍሪካ በሚጠቅም መልኩ ግንኙነት እንዲመሰረት መሰረት እንሆናለን ነው ይያለን ያለው የባርነት ታሪኩ ቀርቷል ወይ ዛሬስ በጥቁሮች ላይ እየደረሰ ያለው ችግር ቆሟል ወይ አልቆመም ስለዚህ አገር ውስጥ ያለውን የጥቁሮች ችግር ሳይፈታ ሀገር ውስጥ በጥቁሮች ላይ እየደረሰ ያለውን በደል ሳይቀርፍ የ400 ዓመት በደልና መከራ ሳይቀርፍ ከአፍሪካውያን ጋር ግንኙነት እንዲመሰርትላቸው ነው አፍሪካን አሜሪካኖቹን ያመቻቻቸው ያሉት አፍሪካን አሜሪካኖቹ ከመሰልቸት ወይም አዲስ ኦፖርቹኒቲ ከመፈለግ ያንን ነገር ሊያደርጉ ይችላሉ ሁሉም ጥቁር ግን በዚህ ውስጥ ተጠቃሚ ይሆናሉ ይካልሽን አጠያቂ ነው እሺ ወደፊትስ የአፍሪካ ጣፈንታ ምን ይሆናል በጣም ሰፊ ጥያቄ ነው ሶሲ የአፍሪካ ጣፈንታ ከባድ ነው እኮ አሁን ባለው አያያዝ መዘፈቅ ነው በቀላሉ ምንድነው መሰለሽ አፍሪካ የራሷን ካፒታል ማመንጨት እስካልቻለች ድረስ በተውሶ ካፒታል በተውሶ ኢንቨስትመንት አፍሪካ አህጉርም አገርም ልትሆን አትችልም በዲፔንደንት ሆነ በሌሎች በሚያመጡት ኢኮኖሚ ላይ ሌሎች በሚያመጡት ካፒታል ላይ የተመሰረተ አህጉር መጨረሻው ባለዳ ሆኖ የባለዳው መውደቂያ ነው የሚሆነው ማለት ነው ስለዚህ አትራፊዎቹ አሁንም የቀድሞቹ ቅኝ ገዢዎች የቀድሞቹ ጌቶች ናቸው ማለት ነው አትራፊዎቹ unless and otherwise አፍሪካውያን አቋም ይዘው እኛ ከናንተ ጋር በሚኖረን ግንኙነት ውስጥ ዛሬም መታችሁ ኢንቨስት አድርጋችሁ የፈለጋችሁትን የምትወስዱበት ሀገር ሳይሆን ትላንትና ላደረሳችሁብን በደል ወጣቶቻችንን በባርነት በቅኝ ግዛት ወስዳችሁ ለፈጃችሁት ላደረሳችሁት በደል መጀመሪያ ካሳ ክፈሉን ካሳችንን ስናገኝ በዛ ካሳ ካፒታል ይኖረናል ካፒታላችንን ይዘን ቢዝነሳችንን እንመሰርታለን ከዛ በኋላ ከናንተ ጋር የንግድ ግንኙነት እናደርጋለን ነው እንጂ ዛሬም ትላንትና የደረሰው በደል ተረስቶ እንደ አዲስ አፍሪካ ባዶ እጇን ቆማ እነሱ ካፒታል ይዘው መጥተው የሚመሰርቱት ኢኮኖሚ የአቻ ኢኮኖሚ ስለማይሆን ተበዳዩዋ
ጠፊዋ አሁንም አፍሪካ ነው የምትሆነው ማለት ነው። ይሄ ብዙ ሊያከራክር ብዙ ሊያነጋግር የሚችል ነገር ነው። የተከበራችሁ አድማጭ ተመልካቾቻችን ሀሳብ ካላችሁ ከስቱዲዮ ሳንወጣ ሀሳባችሁን ብትገልጹልን መልሰን ወደ እናንተው እናደርሳለን። ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም www.addisperspective.com እንዲሁም ሐሙስ ከ2 PM እስከ 4 PM በቀጥታ የሬዲዮ ስርጭት በአይኸርት ሬዲዮ ላይ ታገኙናላችሁ። ቻናላችንን ሰብስክራይብ አድርጉና ዝግጅቶቻችንን አዳምጡ። አዲስ ቅኝት የሚዲያ አገልግሎት